ሰላም ሰላም እንዲናችሁ የኢትዮ-ሜድ ሌክቸር ተከታታዮች እንኳን ወደዚህ ቻናል በሰላም መጣችሁ። ለቻናሉ አዲስ ከሆናችሁ ሰብስክራይብ እንዲሁም ደግሞ ላይክ ማድረጋችሁን እንዳትረሱ። በባለፈው ኢንዶክራይን ሲስተም ሪሴፕተሮች ሜካኒዝም ምናምን አይተናል። ዛሬ ደግሞ ፓርት 3 ሃይፖታላመስ እናያለን ማለት ነው። ስለዚህ ሃይፖታላመስ ማለት ከወርዱ ስንነሳ ወይም ደግሞ ከሩት ወርዱ ስንነሳ ሃይፖሲል ዝቅ ብሎ ወይም ደግሞ ከታች ያለ ታላመስ ሲል ደግሞ ያው ብሬን ውስጥ ያለ ሴንሰሪ ፈንክሽን ያለው ፓርት ነው ማለት ነው። ስለዚህ ምን ማለት ነው? ሃይፖታላመስ የሚገኘው ከታላመስ በታች ነው ወይም ደግሞ ከታላመስ ዝቅ ብሎ ነው። የፈንክሽኑን አይናገርም ማለት ነው። ምን ማለት ነው? ሃይፖታላመስ ከታላመስ ያነሰ ፈንክሽን አለው ማለት ሳይሆን ጀስት አናቶሚን ለማሳየት ነው ማለት ነው። ፓርትስ ኦፍ ዘ ብሬንስ ያው ብሬን ላይ ዳይንሲፋሎን አለ። ዳይንሲፋሎን ውስጥ ደግሞ ታላመስ፣ ሂፖታላመስ፣ ሰብታላመስ እና ሃይፖታላመስ አሉ። ስለዚህ ዳይንሲፋሎን ውስጥ ነው የሚገኘው ማለት ነው ሃይፖታላመስ። ዘ ኮንትሮል ሴንተርስ ኦፍ ኦል ኦቶኖሚክ አክቲቪቲስ ኦፍ ዘ ቦዲ ምንድነው? ኮንትሮል ሴንተር ነው። ሁሉንም ነገር ወሳኝ አካል ነው ማለት ነው። የሆነ ነገር ዝቅ ሲል የሆነ ነገር እንዲጨምር የሆነ ነገር በሚያስፈልግበት ሰዓት እንዲለቅና ኢንሂቢት እንዲያደርግ ነው ማለት ስራው። ኢንካፕሱሌትድ ዘ ቬንትራል ፖርሽንስ ኦፍ ዘ ሰርድ ቬንትሪክል ያው ኢንካፕሱሌትድ የተደረገው ቬንትሪክል ብሬን ውስጥ ቬንትሪክሎች አሉ። ከነዛ ቬንትሪክሎች በሰርድ ቬንትሪክል ኢንቨሎፕድ ወይም ደግሞ ኢንክሎዝ ሆኗል ማለት የተሸፈነ ነው። ዘ ሃይፖታላመስ ሪሊዝስ ሰብስታንስ ዛት አይዘር ስቲሙሌት ኦር ኢንሂቢት። ስለዚህ እዚህ ጋር ነው ዋናው እንትኑ ስራው ምንድነው? ሃይፖታላመስ የሚለቃቸው ኢንሂቢቲንግና ኢንሂቢት የሚያደርጉና ወይም ደግሞ ሪሊዝ ማድረግ የሚችሉ ፈንክሽን ያላቸው ሆርሞኖች አሉ። እነዛ ሆርሞኖች ስቲሙሌት ወይም ደግሞ ኢንሂቢት ዘ ፕሮዳክሽንስ ኤንድ ዘ ሪሊዝ ኦፍ ሆርሞን ፍሮም ፒቱታሪ ግላንድ ወደ ፒቱታሪ ግላንድ ነው ቀጥታ ሚልከው ማለት ነው። ኢንሂቢትም ያደርጋል ስቲሙሌትም ያደርጋል ማለት ነው። እዚህ ጋር ሪሊዚንግ እና ኢንሂቢቲንግ ሆርሞኖች ኮርቲኮትሮፒን ሪሊዚንግ ሆርሞን፣ ታይሮትሮፒን ሪሊዚንግ ሆርሞን እና ግሮስ ሆርሞን፣ ጎናዶትሮፒን ሪሊዚንግ ሆርሞን እነዚህ ሪሊዚንግ ሆርሞኖች ናቸው አራቱ። እዚህ ጋር ሶማቶስታቲን ደግሞ ኢንሂቢቲንግ ሆርሞን ነው። ሶማቶስታቲን የሆነ ነገር እንዲቀንስ የሚያደርግ ነው ማለት ነው። እሱን በሌላ ቪዲዮ እናየዋለን። ኢንሂቢትስ ግሮስ ሆርሞንስ ኤንድ ታይሮይድ ስቲሙሌቲንግ ሆርሞኖችን ኢንሂቢት ያደርጋል ማለት ነው ሶማቶስታቲን። ሌላኛው ደግሞ ዶፓሚን አለ። ዶፓሚንም ኢንሂቢቲንግ ሆርሞን ነው ማለት ነው። ያው እዚህ ጋር እንደምታዩት እዚህ ጋር ሃይፖታላመስ አለ። ከዛ እዚህ ጋር አንትሪየር ፒቱታሪ ግላንድ አለ። እዚህ ጋር ደግሞ ፖስቴሪየር ፒቱታሪ ግላንድ አለ ወይም ደግሞ አንትሪየር ፒቱታሪ ግላንድ ሌላኛው ስሙ አዲኖ ሃይፖፊሲስ ይባላል። ፖስቴሪየር ደግሞ ኒሮ ሃይፖፊሲስ እንለዋለን ማለት ነው። ስለዚህ ምንድነው እዚህ ጋር የሚካሄደው? ሃይፖታላመስ ከላይ ያለ ወይም ደግሞ ሃይፖታላመስ እንደ ሲኢኦ ማየት እንችላለን ወይም ደግሞ እንደ ጠቅላይ ሚኒስተር ወይም ደግሞ አዛዥ ነው ማለት ሁሉም ነገር የሚያዘው ስቲሙሌትም ኢንሂቢትም የሚያደርገው ሃይፖታላመስ ነው። ስለዚህ ሃይፖታላመስ እንደ ፕራይም ሚኒስተር ከዛ እነዚህ ደግሞ እንደ ጄኔራል ማናጀሮች ወይም ደግሞ እንደ ከታች ያሉ ስራ አስፈጻሚዎች ይሆናሉ አንቴሪየር እና ፖስቴሪየር ፒቱታሪ ግላንድ። ስለዚህ ምንድነው የሚካሄደው? እዚህ ጋር መልእክት ከዚህ ይላካል ከሃይፖታላመስ ቀጥታ ከሃይፖታላመስ ማን ይቀበላል? ፒቱታሪና ፒቱታሪ ግላንዶች ይቀበላሉ። እነዚህ ፒቱታሪ ግላንድ አንቴሪየር ፒቱታሪ እና ፖስቴሪየር ፒቱታሪ ግላንዶች አሉ እና በእነዚህ አማካኝነት ከሃይፖታላመስ መልእክት ይላካል። ሃይፖታላመስ ለአንቴሪየር ፒቱታሪ ይልካል። አንቴሪየር ፒቱታሪ ላይ ደግሞ ያሉ ያው እዚህ ጋር እንደምታዩት ግሮስ ሆርሞን አለ። ግሮስ ሆርሞን ከሃይፖታላመስ የሚለቀቀው ጎናዶትሮፒን ሪሊዚንግ ሆርሞን ይለቃል። ሃይፖታላመስ ወደ ፒቱታሪ ግላንድ ጎናዶትሮፒን ግሮስ ሆርሞን ሪሊዚንግ ሆርሞን ምን ይለቃል? ቀጥታ ከሃይፖታላመስ ግሮስ ሆርሞን ሪሊዚንግ ሆርሞን ይለቀቃል ከሃይፖታላመስ። ከዛ ቀጥታ ግሮስ ሆርሞን ይለቀቃል ማለት ወደዚህ ወደ መስል ላይ ቦል ላይ ግሮስ ሆርሞን ይለቀቃል። ከዛ በኋላ ሌላኛው ማን አለ? ሉቲናይዚንግ ሆርሞኖች አሉ። ሉቲናይዚንግ ሆርሞኖች ማለት ደግሞ ሉቲናይዚንግ ሆርሞን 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 ማለት ደግሞ ሉቲናይዚ
ሉቲናይዚንግ ሆርሞን አድኖኮርቲኮትሮፒን ሆርሞን ለምሳሌ እዚህ ጋር ኮርቲኮትሮፒን ሆርሞን ማን ይለቀቃል ከሃይፖታላመስ ይለቀቃል ቀጥታ ኮርቲኮትሮፒን ሆርሞን ከሃይፖታላመስ ከተለቀቀ በኋላ አድኖኮርቲኮትሮፒን ሆርሞን ፒቱታሪ ግላንድ አንቴሪየር ፒቱታሪ ግላንድ አድኖኮርቲኮትሮፒን ሆርሞን ይለቃል ማለት ወደ ማን ነው ይለቃል ወደ ግላንዶች ወደ ኦርጋኖች ይለቃል ማለት ኢንድ ኦርጋኖች አሉ ይሄ ኦርጋን ደግሞ ኪድኒ ላይ ነው የሚገኘው አድሪናል ግላንድ ይባላል አድሪናል ግላንድ ደግሞ ሁለት ፓርቶች አሉ አድሪናል ኮርቴክስ እና አድሪናል ሜዱላ ላይ ኢፒኔፍሪን እና ኖር ኢፒኔፍሪን ይገኛሉ አድሪናል ኮርቴክስ ላይ ደግሞ ኮርቲሶል አልዶስቴሮል ይገኛሉ ማለት ስለዚህ በእነዚህ አማካኝነት ፊድባክ ሲያንስ ወይም ደግሞ ሲጨምር ወደ ማን ይለቀቃል ፊድባክ ወደ ሃይፖታላመስ ይላካል ማለት ነው ይሄን ለምሳሌ ኮርቲሶል ቢያንስ ኮርቲሶል አነሰ ብሎ በፊድባክ ሜካኒዝም ወደ ሃይፖታላመስ ይደርሳል ሃይፖታላመስ ደግሞ ላነሰው ነገር እንዲጨምር ወደ ትእዛዝ ወደ ማን ይልካል ወደ ፒቱታሪ ግላንዶች ይልካል ማለት አንቴሪየር ፒቱታሪ ወይም አንቴሪየር ፒቱታሪ ላይ ይልካል ፖስቴሪየር ደግሞ አለ ፖስቴሪየር ላይ የሚለቀቁት ሁለት ብቻ ናቸው እነዚህም አንቲዲዩራቲክ ሆርሞን አለ እዚህ ጋር እንደምታዩ በደንብ አይታይም አንቲዲዩራቲክ ሆርሞን አለ እና ኦክሲቶሲን አለ ሌላኛው ኦክሲቶሲን እና አንቲዲዩራቲክ ሆርሞን ፖስቴሪየር ላይ የሚለቀቁ ሁለቱ ብቻ ናቸው ማለት ነው አንቴሪየር ላይ ግሮስ ሆርሞን አለ ሉቲናይዚንግ ሆርሞን ፎሊኩል ስቲሙሌቲንግ ሆርሞን ታይሮይድ ስቲሙሌቲንግ ሆርሞን እና አድኖኮርቲኮትሮፒን ሆርሞኖች አሉ ማለት ነው አንቴሪየር ፒቱታሪ ግላንድ ላይ እና ዶፓሚንም አንቴሪየር ፒቱታሪ ግላንድ ላይ ነው ማለት ነው ያው እዚህ ጋር ሃይፖታላመስ አናቶሚ ሆናት ሌላኛው ፈንክሽኑ ደግሞ ስናይ የሃይፖታላመስ ፈንክሽን ስናይ ምንድነው ቱ ሊንክ ዘ ነርቨስ ሲስተምስ ቱ ዘ ኤንዶክራይን ሲስተም ቪያ ፒቱታሪ ግላንድ ፈንክሽኑ ምንድነው እዚህ ጋር ነርቨስ ሲስተም እና ኤንዶክራይን ሲስተም ሊንክ ያደርጋል በማን ነው ሊንክ የሚያደርገው ቪያ በፒቱታሪ ግላንድ አማካኝነት ነርቨስ ሲስተም እና ኤንዶክራይን ሲስተም ሊንክ ያደርጋል ማለት ነው ሬጉሌት ዘ አውቶኖሚክ ነርቨስ ሲስተም ቀደም እንዳልነው አውቶኖሚክ ነርቨስ ሲስተምን ሬጉሌት ያደርጋል ማለትም ፓራሲምፓታቲክ ሲስተም እና ሲምፓታቲክ ሲስተሞችን ኮንትሮል ያደርጋል ማለት ነው ሊምቢክ ሲስተም ደግሞ ኢሞሽን ላይ አግሬሽን ላይ ሃንገር ላይ ሚሞሪ ለርኒንግ የመሳሰሉት ኮንትሮል ያደርጋል ማለት ነው ኢ ሲንተሳይዝ ኤንድ ሴክሬት ሰርቴን ኒውሮ ሆርሞንስ ኮልድ ሃይፖታላሚክ ሪሊዚንግ ሆርሞኖችን ሴክሬት ያደርጋል ማለት ነው ወይም ደግሞ ኢንሂቢታሪና ኢንሂቢት ያደርጋል ወይም ደግሞ ስቲሙሌት የማድረግ ፈንክሽን አለው ማለት ነው ያው በአጠቃላይ ፈንክሽኖቹ ኢንዶክራይን ፈንክሽኖቹ አጠቃላይ ሃይፖታላመስ ላይ ነው ያሉት እነዚህ ሃይፖታላመስ ላይ ፈንክሽን አንደኛው ሆሞስታሲስን ነው ወይም ደግሞ በዲ ስቴብል ሆና እንድትቀጥል ነው የሚያደርገው ማለት ነው ለምሳሌ ሃንገር በሚኖርበት ሰዓት ፉድ ኢንቴካችን ብለድ ፕሬሸር ቴምፕሬቸር የመሳሰሉት ኮንትሮል ያደርጋል ማለት ነው ሃይፖታላመስ ስለዚህ የዛሬ ቪዲዮ ይህን ይመስላል አመሰግናለሁ ስለተከታተላችሁ